ሰላም ጤና ይስጥልኝ የተከበራችሁን የተወደዳችሁ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የ9ኛ ክፍል ጂኦግራፊ ዩኒት 2 the physical environment of the world and Ethiopia የሚለው ዩኒታችን ነው። በዚህ ቪዲዮ የዚህን ዩኒት 3ኛ ክፍል ይዤላችሁ ቀርቤያለሁ። በባለፈው ክላሳችን እንግዲህ በፓርት 1 እና በፓርት 2 የመጀመሪያውን ሰብ ቶፒክ ያ ማለት the fourth that change the surface of the earth በሚል ቶፒክ ዙሪያ ስንመማር ነበር ማለት ነው። በዋናነት the internal force and external force የሚሉ ነገሮችን ነው በፓርት 1 እና በፓርት 2 ለማየት የሞከርነው። ዛሬ ደግሞ weather and climate በሚል ቶፒክ ዙሪያ የምንመማር ይሆናል ማለት ነው። ታዲያ እናንተም ለዚህ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ፣ እንዲሁም በየጊዜው የሚለቀቁ ቪዲዮዎች ደግሞ እንዳያልፏችሁ የዶል ምልክቷን በመጫን ቤተሰብ እንድትሆኑ አክብሮታዊ ግብዣዬ ነው ማለት ነው። ይህን ቪዲዮ እስከመጨረሻ ድረስ ተከታተሉት፣ አብራችሁ ይቆዩ። መልካም ቆይታ። ሰው እንግዲህ ቶፒካችን ዌዘር ኤንድ ክላይሜት ነው የሚል ሁለቱም የአየር ሁኔታዎች ናቸው። እንግዲህ የአየር ጸባይና የአየር ሁኔታ በሚል ገልጸዋለን። ዌዘር ምንድነው? ክላይሜት ምንድነው? ኦኬ፣ ስለዚህ እያንዳንዱን ዲፈረንሱን ለማየት እንሞክራለን ማለት ነው። ስለዚህ እዚህ ጋር ኬተርሞች አሉን። there are so many terms here። እነዚህን ኬተርሞች እንግዲህ በእያንዳንዱ ቶፒክ ውስጥ እናገኛቸዋለን። ያኔ ዲፋይን እያደረግን እየተረዳን ምናምን የምናልፍ ይሆናል ማለት ነው። እጅግ በጣም በርካታ የሚሆኑ ኬተርሞች ናቸው ማለት ነው። እዚህ ላይ ሊታወቁ የሚገቡ ተርሞች ናቸው ማለት ነው። የመጀመሪያው ሰብ ቶፒካችን እንግዲህ earth and atmosphere ይላል። earth and atmosphere the air that surround the earth is called the atmosphere. It is an envelope of the transparent, colorless, tasteless, and odorless gas found above the Earth's surface. እንግዲህ አትሞስፌር የምንለው የከባቢ አየር ማለት ነው። የከባቢ አየር ማለት እንግዲህ እስከ ተወሰነ ኪሎ ሜትር ድረስ ቨርቲካሊ ስንመለከት ወደ ላይ ስናይ ያለው ነገር ነው። ያ ማለት መታየት አይችልም። በርግጥ ቀለም አልባ ስለሆነ ጣዕም የለውም፣ ሽታ የለውም። ስለዚህ ሊታይ አይችልም። ግን ኤር ነው። ኤር ማለት እንግዲህ የብዙ ጋዞች ስብስብ ነው። ለምሳሌ የኦክሲጅን፣ የናይትሮጅን፣ የካርቦን ዳይኦክሳይድ፣ የአርገን የነዚህ ቅልቅል በአንድ ላይ ምን ይባላል? አትሞስፌር ይባላል። ይህ አትሞስፌር እንግዲህ መሬትን ከቦ የሚገኝ እስከ ተወሰነ ኪሎ ሜትር ድረስ መሬትን ኤንቨሎፕ አድርገው የሚገኝ ነው ማለት ነው። So here composition of the atmosphere. Atmosphere እንግዲህ ከምን የተሰራው? The atmosphere is a mixture of gases, suspended dust particles, and condensed moisture droplets, which are collectively known as aerosols. The gas are different in their volume ይለናል። እዚህ ጋር ተመልከቱ እንግዲህ aerosols የምንላቸው የሞይስቸር ስብስብ፣ የደስት ፓርቲክል እንዲሁም a mixture of different gas ለምሳሌ የሃይድሮጅን ሊሆን ይችላል፣ የናይትሮጅን፣ የኦክሲጅን፣ የካርቦን ዳይኦክሳይድ፣ የአርገን የተለያዩ ጋዞች ስብስብ ሊሆን ይችላል። እነዚህ በአጠቃላይ ኮሌክቲቭሊ ምን ይባላሉ? አየሮሶልስ ይባላሉ ማለት ነው። ስለዚህ የመጀመሪያውን ኬተርም ዲፋይን ማድረግ ቻልን ማለት ነው። እዚህ ጋር እንግዲህ ሜጀር ጋዞች አሉን፣ ማይነር ጋዝ አለን፣ ሬር ጋዝስ አለን። እንግዲህ እነዚህ ጋዞች ማለት ጋዝስ ኦፍ the earth atmosphere ኦኬ። የመሬት ከባቢ አየር ላይ የሚገኙ ጋዞች እንግዲህ ሜጀር የሚባል አለ፣ ማይነር አለ፣ ሬር አለ። ሜጀር የምንለው ናይትሮጅን እና ኦክሲጅን ናቸው። 78% ባይ ቮሊዩም እንዲሁም 21% ባይ ቮሊዩም ምን አለን? ኦክሲጅን አለ። ኦኬ፣ ወይም ኤግዛክትሊ 20.5% አካባቢ ማለት ነው። ማይነር ወይም በመጠን ትንሽ የምንላቸው ደግሞ አርገን እና ካርቦን ዳይኦክሳይድ አለን። አርገን 0.93% ያክል ነው። ካርቦን ዳይኦክሳይድ ደግሞ 0.03% ያክል ነው ማለት ነው። ሬር ጋዝስ የምንላቸው ደግሞ በጣም ጥቂት የሚባሉት እንዲሁ በፐርሰንት ልንገልጻቸው የማንችለው በጣም ትናንሽ የሚባሉ በመጠን ሃይድሮጅን፣ ኦዞን፣ ሚቴን፣ ኒዮን፣ ሂሊየም፣ ክሪፕተን፣ ዜኔን ኤንድ ካርቦን ሞኖክሳይድ ስፔሻሊ እነዚህ ግሩፕ 8 ኤሌመንት የሚባሉት አሉ፣ ኖብል ጋዝስ የሚባሉት ማለት ነው። ኒዮን፣ ሂሊየም፣ ክሪፕተን፣ ሊየን የሚባሉ ነገሮች እነዚህን ከሬር ጋዝ ስንመድባቸዋለን። ስለዚህ እነዚህ ኮሌክቲቭሊ ምንን ፎርም ያደርጋሉ? ደርዝ አትሞስፌርን ፎርም ማድረግ ይችላሉ ማለት ነው ጋይስ። እዚህ ጋር ስትራክቸር ኦፍ the atmosphere አለን። የአትሞስፌሩ ስትራክቸርስ ምን ይመስላል? የከባቢ አየር ውቅር እንዴት ነው የተዋቀረው? The Earth's atmosphere is divided into 4 layers based on the temperature variation። እንግዲህ ቴምፕሬቸርን ቤዝ በማድረግ የመሬትን አትሞስፌር ወይም ከባቢ አየር በአራት ድርብራብ ወይም ንብርብሮች ልንከፍለው እንችላለን።
የመጀመሪያው ትሮፖስፌር ነው። ትሮፖስፌር ኔክስት ስትራቶስፌር ዜን ሜሶስፌር ኤንድ ቴርሞስፌር። ኦኬ ትሮፖስፌር፣ ስትራቶስፌር፣ ሜሶስፌር እና ቴርሞስፌር ብለን በአራት ላየር ልንከፍለው እንችላለን ማለት ነው። እንግዲህ በስዕል ተመልከቱ። የመጀመሪያው ላየር እንግዲህ በጣም እታች ወደ መሬት ዝቅ ያለ ተመልከቱ። ጀት ስትሪም የሚባል አለ እዚህ ጋር። ዴን ሂር የመጀመሪያው ላየር እንግዲህ ትሮፖስፌር ነው። ትሮፖስፌር እንግዲህ በዓለማችን ትልቁ ተራራ ድረስ ማለት ነው። ያ ማለት ማውንቴን የማን ነው? የኤቨረስት ተራራ ነው ወይም ሂማሊያ የሚባለው ተራራ ነው። እስከዛ አካባቢ ድረስ የሚሸፈን ነው ትሮፖስፌር የሚባለው ወይም ዝቅተኛው ላየር ትሮፖስፌር የሚባለው ማለት ነው። ስለዚህ እንደምታዩት ከዚህ ይዞ እስከዚህ ድረስ ወይም እዚህ ጋር እንግዲህ በኪሎ ሜትር ነው የተቀመጠው እስከ 12 አካባቢ እስከ 12 ኪሎ ሜትር አካባቢ የሚደርስ ማለት ነው። እንግዲህ እዚህ ላይ 10 ኪሎ ሜትር ታያችኋል። የተወሰነ 2 ኪሎ ሜትር ብትጨምሩበት እስከ 12 ኪሎ ሜትር አካባቢ ድረስ ቨርቲካሊ ስንወጣ ማለት ነው፣ ወደ ላይ ስንመለከት እስከ 12 ኪሎ ሜትር አካባቢ ላይ ትሮፖስፌር የመጀመሪያው ላየር እናገኘዋለን። ከዛ እዚህ ላይ እንትኑ ደግሞ ድንበሩ ወይም ባውንደሪው ምን ይባላል? ትሮፖፓውዝ እንለዋለን። ትሮፖፓውዝ ማለት እንግዲህ የትሮፖስፌር እና ስትራቶስፌር ድንበር ነው። ኦኬ ድንበር ነው ወይም ባውንደሪ ነው። ከዛ ቀጥለን የምናገኘው ላየር ደግሞ ስትራቶስፌር ነው። ስትራቶስፌር እንግዲህ ኦልሞስት ከ12 ኪሎ ሜትር አካባቢ ይዞ እስከ 50 ኪሎ ሜትር አካባቢ ያለ ነው። ኦኬ በዚህ ውስጥ ሃይስት ኮንሰንትሬሽን ኦፍ ኦዞን ማለት ኦ3 ነው። ሃይስት ኮንሰንትሬሽን አለው ከፍተኛ የሆነ ክምችት ማለት ነው። ዴን እዚህ ላይ አሁን ባውንደሪው ስትራቶፓውዝ እንለዋለን። ስትራቶፓውዝ ኔክስት ላይ የምናገኘው ላየር ደግሞ ሜሶስፌር ነው። ሜሶስፌር ከ50 ኪሎ ሜትር ይዞ እስከ 83 አካባቢ ወይም እስከ 85 ኪሎ ሜትር አካባቢ ያለውን ይሸፍናል። ዴን አሁንም ባውንደሪው ሜሶፓውዝ እንለዋለን። ከዛ ቀጥሎ የምናገኘው ደግሞ ቴርሞስፌር የተባለው ላየር ነው። የመጨረሻው ላየር ቴርሞስፌር ይባላል። እንግዲህ ከ83 አካባቢ ይዞ እስከ 1000 ምናምን አካባቢ ኪሎ ሜትር ድረስ ይደርሳል ማለት ነው። ስለዚህ የመሬት አትሞስፌር በአጠቃላይ እስከ 1000 ኪሎ ሜትር አካባቢ ላይ ይደርሳል ማለት ነው። ቴርሞስፌርን ደግሞ ሌላኛ ሁለት ክፍሎች አሉት። የመጀመሪያው ክፍል አዮኖስፌር የሚባል ነው። ሁለተኛው ደግሞ ኤግዞስፌር የሚባል ክፍል አለው ማለት ነው። ስለዚህ the earth atmosphere ስትራክቸሩ ይሄን ይመስላል። በዚህ ወይ ነው የምንከፋፈለው ማለት ነው። እዚህ ጋር ደግሞ እያንዳንዱ አትሞስፌር ላየር and their ስትራክቸራቸው ምን ይመስላል፣ ላየሩ እንዴት ናቸው ምናምን የሚሉትን ነገሮች በትክክል በኪሎ ሜትር ሁላ የተገለጹበት እንዲሁም ባህሪያቸው ምናምን ተዘርዝሮ እናገኘዋለን። የመጀመሪያው እንግዲህ ትሮፖስፌር የመጀመሪያው ላየር ነው። ኤክስተንድ ፍሮም ሲ ሌቭል ቱ 8 up to 16 ኪሎሜትርስ እንግዲህ አቨሬጅ ሃይቱ ከ8 እስከ 16 ድረስ ይደርሳል። ያ ማለት ከየት ተነስቶ ማለት ነው? ከሲ ሌቭል ወይም ከባህር ጠለል ጀምሮ እስከ 8 ወይም 16 ኪሎ ሜትር አካባቢ ድረስ ይደርሳል ማለት ነው። ሜጀር ካራክተሪስቲክስ የምንለው ምን ነገር ነው? ኮንቴን 75% ኦፍ ዲ አትሞስፌሪክ ማስ እንግዲህ የአትሞስፌርን 75%ን ይዛል። ዩኒፎርምሊ ቴምፕሬቸር ዲክሪዝ ዊዝ አን ኢንክሪዝ አልቲቲዩድ። ኦኬ እንግዲህ ቴምፕሬቸሩ ዲክሪዝ የሚያደርገው አልቲቲዩድ ኢንክሪዝ ባረቀው ቁጥር ነው። ከላይ ከስዕሉ ማየት እንችላለን። the top boundary is known as tropopause ይባላል, which is characterized by jet stream or high velocity wind እንግዲህ ከፍተኛ የሆነ ዊንድ እንዳለ ይነግረናል ማለት ነው። ሁለተኛ ላይ የምናገኘው ደግሞ ስትራቶስፌር ነው። እንግዲህ ከዚህ ከ8 ወይም ከ16 ጀምሮ እስከ 50 ኪሎ ሜትር አካባቢ ድረስ ያለ ከፍታን ያጠቃልላል ማለት ነው። ሜጀር ካራክተሪስቲክስ የምንለው has a constant ቴምፕሬቸሩ ኮንስታንት ነው። እዚህ ግን ኢንክሪዝ ወይም ዲክሪዝ ያደርጋል የሚል ነገር አይተን ነበር። then high concentration of ozone gas የኦዞን ወይም ኦ3 ጋዝ በከፍተኛ ሁኔታ የምናገኘው ስትራቶስፌር ላይ ነው። its upper limit is called stratopause ይባላል። ስትራቶፓውዝ። ሶስተኛ ደግሞ ሜሶስፌር እንግዲህ ከ50 ይዞ እስከ 80 ወይም 85 ኪሎ ሜትር ድረስ ይደርሳል። ባህሪው it is the coldest part of the atmosphere በጣም ቀዝቃዛ የሚባለው ነው። it is
upper surface is known as mesopause ይባላል። ቴምፕሬቸሩ እንግዲህ እስከ ኔጌቲቭ 100 ዲግሪ ሴንቲግሬድ ድረስ ዲክሪዝ ሊያደርግ ይችላል ማለት ነው። ኦኬ meteoroids burn and disintegrate because of ፍሪክሽን ሂር እዚህ አካባቢ ላይ ከፍተኛ የሆነ ፍሪክሽን እንዳለም ይነግረናል ማለት ነው። ሌላው የመጨረሻው እንግዲህ ቴርሞስፌር ነው። ቴርሞስፌር እንግዲህ ኤክስተንድ ፍሮም 80 or 85 ኪሎሜትር upward into the space ኦኬ ከዛ በላይ የሆነውን ክፍል ይዛል ማለት ነው። እንግዲህ ቴርሞስፌር አዮኖስፌር እና ኤግዞስፌር የሚባሉ ክፍሎችንም ይዟል። ኦኬ so here major characteristics have extremely low density and very little heat can be absorbed, held or conducted ይለናል። በዚህ ላየር ላይ temperature rises as high as 1200 degree centigrade እንግዲህ ቴምፕሬቸሩን ቫሪ እንደሚያደርግ መሃል ላይ እኮ እዚህኛው ላይ ሜሶስፌር ላይ ኔጌቲቭ 100 ዲግሪ ይደርሳል ብሎን ነበረ። ከዛ እንደገና ወደ ላይ ስንወጣ ደግሞ እስከ 1200 ዲግሪ ሴንቲግሬድ ድረስ ሊወጣ ይችላል እያለን ነው። The ionosphere is a layer of the electrically charged particle ኤሌክትሪካሊ ቻርጅድ የተደረጉ ፓርቲክሎች አሉ ማለት ነው። the ionosphere የሚባለው ላየር ላይ thus electrons and ions are useful for communication because they reflect radio wave ስለዚህ እዚህ ላይ ለኮሙኒኬሽን ያገለግላሉ ማለት ነው እነዚህ ኤሌክትሮኖች። ሰው እዚህ አካባቢ ላይ እንግዲህ ሳተላይቶች አሉ። ያ ማለት ምን ማለት ነው? ለምሳሌ ተንቀሳቃሽ አርቲፊሻል ሳተላይት የሚባሉ ኮሙኒኬሽን ሳተላይት የሚባሉ አሉ አይደል? መሬትን የሚሽከረከሩ ለምሳሌ ቴሌቪዥን እንዲሰራ የሚያደርጉ፣ ሬዲዮ እንዲሰራ የሚያደርጉ and so on። ስለዚህ እዚህ ላየር ላይ ኤሌክትሪካሊ ቻርጅ የተደረጉ ፓርቲክሎች እንዳሉ ይነግረናል። The exosphere begins at the altitude of about 500 to 700 kilometers above the Earth's surface and extends to the interplanetary space ስለዚህ ከዚህ በላይ የሆነውን ክፍል ደግሞ ይይዛል ይለናል። እንግዲህ እንዳጠቃላይ ሰው 4 ላየሮች እንዳለን ልናውቅ ይገባናል። እዚህ ላይ እስቲ መለስ ብለን ነው እንግዲህ ተመልከቱት። ትሮፖስፌር ላይ መጀመሪያው ላይ ቴምፕሬቸር እንግዲህ ዲክሪዝ እያደረገ ነው የሚመጣው። እንደምታዩት 20 10 0 እያለ እዚህ ላይ ቴምፕሬቸሩ ይታያቸዋል። ወደዚህ ስንሄድ ዲክሪዝ ነው የሚያደርገው። ስለዚህ ልክ እንደዚህ ይሄዳል። ዲክሪዝ እያደረገ ሄድና የተወሰነ ኮንስታንት ይሆናል ስትራቶስፌር ላይ ሲገባ። ከዛ የተወሰነ ከተጓዘ በኋላ ከ20 ኪሎ ሜትር ወይም ሃይ ኦዞን ኮንሰንትሬሽን ስላለ ምን ያደርጋል? ኢንክሪዝ እያደረገ ይሄዳል። ዜን እዚህ ላይ ኮንስታንት ይሆናል ኮንስታንት። ከዛ በኋላ ዲክሪዝ ያደርግና እዚህ ላይ ኔጌቲቭ 100 አካባቢ ይደርሳል ማለት ነው። ከዛ መልሶ አዮኖስፌር የቴርሞስፌር የሚባለውን አዮኖስፌርን አቋርጦ ኤግዞስፌርን ሁላ አቋርጦ ሲሄድ ቴምፕሬቸሩ ኢንክሪዝ እያደረገ ይሄዳል። በዚህ ሰዓት ነው 1200 ዲግሪ ሴንቲግሬድ ድረስ ሊደርስ ይችላል የሚለን ማለት ነው። ኦኬ ስለዚህ የመሬት አትሞስፌር ላየሮችን በዚህ way ከተረዳን በኋላ አሁን ደግሞ ሚኒንግ ኦፍ ዌዘር ኤንድ ክላይሜት የሁለቱ ልዩነት ምንድነው፣ ትርጉማቸውስ ምንድነው የሚለውን ነገር እናያለን ማለት ነው። So weather ምንድነው? ክላይሜት ምንድነው? Weather is a condition of the atmosphere over a short period of time. weather ምንለው እንግዲህ የአየር ሁኔታ ነው። የአየር ሁኔታ ስንል እንግዲህ ሾርት ፔሪድ ኦፍ ታይም ነው፣ ለሆነ ለአጭር ጊዜ ብቻ የሚስተዋል የአየር ሁኔታ ነው ማለት ነው። weather includes daily change in precipitation, air pressure, temperature, wind etc. weather refers to the atmospheric condition in a given location. እንግዲህ በሆነ ስፔሲፊክ በሆነ ቦታ ያለውን እርጥበት ሊሆን ይችላል፣ የአየር ግፊት ሊሆን ይችላል፣ ሙቀት፣ ንፋስ ሊሆን ይችላል። በተወሰነ በአንድ ቀን ሊሆን ይችላል፣ በሁለት ቀን ሊሆን ይችላል። እሱን ዌዘር እንለዋለን። ዌዘር ስለዚህ የአየር ሁኔታ ብለን እንገልጸዋለን ማለት ነው። when it comes to climate ደግሞ የአየር ንብረት እንለዋለን። is the average of all the weather condition of an area over a long period of time. This condition includes average temperature, air pressure, humidity, and day of sunshine for a period of 30 years. Look, climate ወይም የአየር ንብረት ስንል እንግዲህ አሁንም የሆነ ኤሪያ ላይ ነው። የሆነ ኤሪያ ላይ ስላችሁ ለምሳሌ ኖርዝ ኢትዮጵያ ሊሆን ይችላል፣ ኦር ሳውዝ ኢትዮጵያ ሊሆን ይችላል፣ ኦር ሴንትራል ኢትዮጵያ ወይም ኢስት ወይም ዌስት ኢትዮጵያ አካባቢ ላይ ያለ የአየር ሁኔታ ሊሆን ይችላል። እንግዲህ a long period of time ነው፣ ለረጅም ጊዜ ለምሳሌ ቴክ አን ኤግዛምፕል አዲስ አበባ የምትወስዱ የአዲስ አበባ የአየር ሁኔታ ምን ይመስላል?
ወይም የአየር ንብረቱ ምን ይመስላል ስንል የአንድ ቀን የሁለት ቀኑን ሳይሆን ከ30 ዓመታት በላይ የተከናወነውን የአየር ሁኔታ ለምሳሌ ቴምፕሬቸሩ ምን ያክል እንደሆነ፣ ኤር ፕሬሸሩ ወይም ግፊቱ፣ እርጥበቱ ምን ያክል እንደሆነ፣ ፀሐያማ ነው አይደለም የሚለውን ነገር የምንገልጽበት ነው እንግዲህ ክላይሜት የምንለው። ለምሳሌ አሁን የምስራቅ አፍሪካ ስምጥ ሸለቆ የሚባል አለ በኢትዮጵያ በኩል አልፎ የሚሄደው። በዛ ኤሪያ ላይ ያለው ወይም የሚነካቸው ቦታዎች ሞቃታማ ናቸው። ሞቃታማ ናቸው ብለን የምንገልጸው አንድ ቀን ስላየነው ብቻ ሳይሆን throughout the year ወይም ለ20 ለ30 ዓመታት ያክል የታየውን ነው እዚህ ላይ የምንገልጸው ማለት ነው። ለምሳሌ ባህር ዳርን ብትወስዱ ባህር ዳር ሞቃታማ ነው። ሞቃታማ ነው ያልነው በአንድ ቀን ባየነው የአየር ሁኔታ ብቻ ሳይሆን ለዘመናት ያየነውን በመገንዘብ ነው ማለት ነው። ስለዚህ ልዩነቱ መሰረታዊ ልዩነቱ ክላይሜት ስንል ሎንግ ፔሪድ ኦፍ ታይም የሚታይ የዌዘር ኮንዲሽን ነው። ዌዘር ስንል ደግሞ a short period of time within a day ሊሆን ይችላል or 2 days or within a week ሊሆን ይችላል። በአጭር ጊዜ ያለውን የፕሬሲፒቴሽን፣ አየር ፕሬሸር፣ ቴምፕሬቸር፣ ዊንድ ያለውን ነገር የምንገልጽበት መንገድ ነው ማለት ነው። አይ ሆፕ የሁለቱ ዲፈረንስ ግልጽ የሆነላችሁ ይመስለኛል የዌዘር እና የክላይሜት ማለት ነው። ኔክስት ላይ የምናገኘው ደግሞ ሜጀር ኤሌመንትስ ኦፍ ዌዘር ኤንድ ክላይሜት። ዌዘር እና ክላይሜት የምንላቸው ነገሮች ላይ ያሉ ኤሌመንቶች ምን ናቸው? The major elements of weather and climate are temperature, rainfall, winds, air pressure, and cloud. Okay? እነዚህ the major element of weather and climate እንላቸዋለን። ለምሳሌ ሙቀት አለ፣ የዝናብ መጠን፣ ንፋሱን፣ የአየር ግፊቱን፣ ዳመናውን ኤሌመንት እንለዋለን። ለምሳሌ ሙቀቱን ሙቀታማ ነው ልንል እንችላለን የሆነን ኤሪያ። ዝናብን ዝናባማ ነው ወይም አናሳ የሆነ ዝናብ የሚያስተናግድ ቦታ ልንል እንችላለን። ዊንድን ደግሞ ነፋሻማ ወይም ንፋሳማ ልንል እንችላለን። የአየር ግፊቱን እንግዲህ መግለጽ እንችላለን። እሱንም ዳመናማ ብለን መግለጽ የምንችል እንደሆነ ይነግረናል ማለት ነው። You will learn more about the elements of weather and climate። ስለዚህ ስለ እያንዳንዱ ነገር እንድንማር ያዘናል ማለት ነው። ሶ የመጀመሪያው ቴምፕሬቸር ነው። ቴምፕሬቸር እንግዲህ ከሜጀር ኤሌመንት ኦፍ ዌዘር ኤንድ ክላይሜት የመጀመሪያው ነው ማለት ነው። ስለዚህ ዋትስ ቴምፕሬቸር? ቴምፕሬቸር is the amount of hotness or coldness of an object. The amount of hotness and coldness of an object. እዚህ ላይ ቴምፕሬቸርን ከሂት መለየት ያስፈልገናል። ወደ ፊዚክሱ ስንመጣ ማለት ነው። ቴምፕሬቸር እና ሂት ይለያያሉ። ሂት ሲምፕሊ ኢነርጂ ነው። ሂት ኢነርጂ ነው። ቴምፕሬቸር ደግሞ the amount of hotness or coldness of an object። የሆነ ኦብጀክት ቀዝቃዛ ነው ወይስ ሞቃት ነው የሚለውን አይደንቲፋይ የምናደርግበት ወይ ነው ቴምፕሬቸር የምንለው። but heat is the average kinetic energy of an object ነው የሚለው። እንግዲህ የፊዚክስ ፓርት ነው የሚሆነው። The sun is the primary heat source for the earth and its atmosphere. The sun's energy is called insolation or solar radiation, and this turn into heat energy at the earth's surface ይለናል። እዚህ ጋር ምንድነው እንግዲህ የመጀመሪያው ሂት ኤነርጂ የሚገኘው ከሶላር ነው። ሶላር ያ ማለት ከሰን እንደማለት ነው። ፀሐይ ሁለት አይነት ነገሮችን ታመነጫለች። አንደኛ ብርሃን፣ ሁለተኛ ሙቀትን። ሁለቱም አንድ ላይ ነው ሚክስ ሆነው ወደ መሬት የሚመጡ ማለት ነው። ስለዚህ መሬትን ታሞቃለች። ከዛ በተጨማሪ የመሬትን አትሞስፌርን ሂት ታደርጋለች ማለት ነው። ይህ ኢነርጂ ኢንሶሌሽን ወይም ሶላር ራዲዬሽን እየተባለ ይጠራል ማለት ነው። Here not all the energy that originate from the sun reaches the surface of the earth or simply on the earth surface ይለናል። ምን ማለት ነው እንግዲህ ከፀሐይ የሚመጣው ጉልበት በሙሉ ወደ መሬት ላይ አይደርስም። ምክንያቱም ወደ መሬት ቀጥታ የሚደርስ ከሆነ በጣም አደጋ አለው። because የፀሐይ ውስጣዊ ሙቀትና ውጫዊ ሙቀት የሚባል አለ። ውስጣዊ ሙቀቷ ወደ 15000 ዲግሪ ሴንቲግሬድ አካባቢ ይደርሳል። ውጫዊ ደግሞ 6000 ነው። እንግዲህ 6000 ሙሉ መሬት ላይ ከመጣ እጅግ በጣም ከባድ ነው የሚሆነው ማለት ነው። ሁሉም ወደ መሬት አይደርስም ይለናል ማለት ነው። እዚህ ላይ ተመልከቱ። አሁን እዚህ ጋር ሰን አለ፣ እዚህ ጋር ደግሞ መሬት አለ ማለት ነው። ስለዚህ እንደምታዩት 4%፣ 20%፣ 6%፣ 19% የሚሉ ነገሮች የሚመለሱ ናቸው። ለምሳሌ የመጀመሪያው 100% ተለቀቀ። ከዛ በኋላ
እንደምታዩት 51% የሚደርሰው አብዞርብ አት ዘ ሰርፌስ 51% አብዞርብ ይደረጋል ይለናል። ከዛ 4% ሪፍሌክት አድርጎ ይመለሳል። 20% ደግሞ በክላውድ ወይም በዳመና ሪፍሌክት ይደረጋል። 6% የሚሆነው ደግሞ በአትሞስፌሩ ሪፍሌክት ይደረጋል ማለት ነው። 19% ደግሞ አትሞስፌሩ አብዞርብ ያደርገዋል ማለት ነው። አብዞርብ ያደርገዋል። ስለዚህ በዚህ ወይ ኦልሞስት 50% የሚደርሰው ተመላሽ ነው ማለት ነው። ተመላሽ ነው፣ ግማሹ ነው ማለት ነው ወደ መሬት የሚደርሰው። ግማሹ ብቻ ሳይሆን እንደነገርኳችሁ ለምሳሌ 6000 ዲግሪ ሴንቲግሬድ ነው የሚለው። ምናልባት እዚህ ከደረሰ 3000 ነው ወደ መሬት የሚመጣው ማለት አይደለም። በጣም አናሳ ነው። ኦዞን የሚባል ላየር አለ። በዛ ላየር ነው አብዞርብ ተደርጎ የሚቀረው ማለት ነው። ሌላው ደግሞ ሂት ትራንስፈር ሜካኒዝም የሚባሉ አሉ። 3 አይነት ሂት ትራንስፈር ሜካኒዝሞች አሉ። የመጀመሪያው ራዲዬሽን ነው። ከዛ ኮንዳክሽን አለ፣ ዴን ኮንቬክሽን አለ። ሶ ራዲዬሽን ምንድን ነው? Radiation is the transfer of energy from one body to the other by means of electromagnetic wave። እንግዲህ በዌቭ አማካኝነት ነው ራዲዬሽን የሚባለው ሂት ትራንስፈር ሜካኒዝም ከአንድ ቦታ ወደ ሌላ ቦታ ሂት ትራንስፈር የሚሆነው። Energy transmitted from the sun reach to the earth's surface through the process called radiation። እንግዲህ በመሬትና በፀሐይ መካከል ምንም አይነት ንክኪ የለም። ነገር ግን ኤሌክትሮማግኔቲክ ዌቭን በመጠቀም በኢምፒቲ ስፔስ ትራቭል በማድረግ ሙቀት እንዲደርስ ወደ መሬት እንዲደርስ ያደርጋል ማለት ነው። When this electromagnetic waves come to contact with the object, they transfer the heat to that object. The sun warms the earth through a radiation of electromagnetic wave። ስለዚህ በመሬትና በፀሐይ መካከል ምንም አይነት አካል የለም። በማላቸው ግን የኤሌክትሮማግኔቲክ ዌቭ ስላለ በዛ አማካኝነት ሙቀት እንዲተላለፍ ይደረጋል ማለት ነው። ሁለተኛው way of heat transfer mechanism ደግሞ ኮንዳክሽን ነው። Conduction refers to the transfer of heat through the molecular contact within and between bodies. ኦኬ በኮንዳክሽን ጊዜ እንግዲህ ሞለኪውላር ኮንታክት የሚባል ነገር አለ። ያ ማለት ሁለት በዲዎች እርስ በርሳቸው ይነካካሉ። ተነካክተው ነው በዛ አማካኝነት ነው ሂት ትራንስፈር የሚሆነው። Molecules are always in motion. The process of conduction is more important in solid. Air and water are poor conductor of heat ይለናል። ስለዚህ ኮንታክት ይኖራል። ለምሳሌ ብረትን መውሰድ ትችላላችሁ። ብረትን ብትወስዱት የጋለ ብረትን ጫፉን ስትነኩት ኦዳ ጫፍ ላይ ለምሳሌ ሙቀት እያገኘ ወደኛውን ጫፍ ብትነኩት ሙቀት ታገኛላችሁ። ስለዚህ ሙቀቱን ያገኘነው ምን ስለሆነ ነው? ኮንታክት ስላለ እጃችን ስለተነካካ ነው ማለት ነው። ኦኬ ስለዚህ በዚህ way ከሆነ ኮንዳክሽን እንለዋለን። ሰርድ ላይ የምናገኘው ኮንቬክሽን ነው። is the transfer of heat due to the difference in density። በእፍክታ ልዩነት ምክንያት የሚመጣ ወይም የሚተላለፍ ሙቀት ማለት ነው። as a gas or liquid either warm or rise or cool and fall, it creates a convection current. The convection is a method by which heat moves through a gas or liquid. ኮንቬክሽን የምንለው እንግዲህ በጋዝ እና በሊኩዊድ ወይም በጋዝ እና በፈሳሾች ላይ የሚካሄድ የሙቀት ልውውጥ ነው። As the gas or liquid is heated, it warms, expand and rise because less dense። እንግዲህ ለምሳሌ ውሃን እያፈላችሁ ቢሆን የፈላው ወይም ኢቫፖሬት የሚያደርገው ወደ ላይ ይነሳል ወይም ይተናል። ኦኬ ይተንና ወደ ላይ በኩል ያለውን ምን ይላል? ያሞቃል ማለት ነው። ለምንድነው ወደ ላይ የሚወጣው ካላችሁ የሞቀው ውሃ ወይም የፈላው ውሃ ከቀዘቀዘው ይልቅ ደንሲቲው አናሳ ስለሆነ ማለት ነው። When the gas or liquid cools, it becomes denser and fall። ለምሳሌ ተነነ ወደ ላይ በጣም ከፍታ ላይ ወጣ፣ ዳመና ላይ ደረሰና ወደ ዝናብነት ተቀየረንበል ወይም ዳመና ላይ ተከማቸንበል። ሲቀዘቅዝ ነው ዝናብ ሆኖ ወደ ታች የሚመለሰው። ለምን ካላችሁ ደንሲቲው ሞር ኤንድ ሞር ኢንክሪዝ እያደረገ ይመጣ ወይም እየጨመረ ስለሚመጣ ማለት ነው። Heat gained through radiation or conduction usually transferred by convection. Okay, heat gained through radiation or conduction usually transferred by convection የሚሉ ኮንሰፕቶች አሉ ማለት ነው። ስለዚህ ሶስቱን አይነት የትራንስፈር ሜካኒዝሞች በዚህ way መረዳት ትችላላችሁ ማለት ነው። Measuring and recording air temperature። አሁን ደግሞ ኤር ቴምፕሬቸር እንዴት አድርገን ሜዠር እናደርጋለን፣ እንዴት አድርገን ሪከርድ እናደርጋለን። So we measure the
temperature with a thermometer, or simply thermometer is an instrument which is used to measure the temperature of a body. There are two types of thermometer, the maximum and the minimum thermometer ብለን በሁለት ልንከፍላቸው እንችላለን። A maximum thermometer is a mercury in glass thermometer that has a constriction near the bulb end. When the temperature of the air rises, the mercury in the thermometer expands and forces it away into the steam path as constriction ይለናል። እዚህ ጋር እንግዲህ ምንድነው መሰላችሁ እንደምታዩት ይሄ ሜርኩሪ ቴርሞሜትር ነው ብንለው ለምሳሌ የሆነ የፈላ ውሃ ላይ ብናስገባው ይሄ ሜርኩሪው ኤክስፓንድ ያደርጋል ወደዚህ ይሄዳል ይሄድና የፈላው ውሃ ምን ያክል እንደሆነ በእነዚህ ስኬሎች ይጠቁመናል ማለት ለምሳሌ እዚህ ጋር 30 ላይ የሚጠቁም ከሆነ ያስቀመጥንበት የአየር ሁኔታ ሊሆን ይችላል ኦር ውሃ ሊሆን ይችላል ኦር ኤኒባዲ ሊሆን ይችላል 30 ዩኒት ነው ማለት ነው 30 ዩኒት ነው ስንል አይዘር ዲግሪ ሴንቲግሬድ ሊሆን ይችላል ኦር ዲግሪ ፋራናይት ሊሆን ይችላል ኦር ካልቪን ሊሆን ይችላል ማለት ነው ለምሳሌ the freezing point of mercury is ምን ይለናል -38.83 degree centigrade and the boiling point is 356.73 degree centigrade ነው ይለናል ኦኬ ስለዚህ freezing point እና boiling point ማወቅ ተቻለ alcohol freezes at a temperature of negative 130 degree celsius negative 180 ላይ 130 ላይ ፍሪዝ ያደርጋል አልኮል ማለት ነው ስለዚህ ማክሲመም ቴርሞሜትር የምንለው ከሜርኩሪ የተሰራ ሲሆን ሚኒመም የምንለው ደግሞ ከአልኮል የተሰራ እንደሆነ ይነግረናል ሚኒመም ቴርሞሜትር has alcohol as it is liquid and it is set of metal index when the temperature falls the alcohol column drags and the index toward the bulb end when the temperature rises the alcohol column expand and run past the index without disturbing it ይለናል ተመሳሳይ ነው ልዩነቱ አሁን አልኮል እና ሜርኩሪ የሚለያየው ሜልቲንግ ፖይንት ፍሪዚንግ ፖይንት ቦይሊንግ ፖይንት የምንላቸው ነገሮች ናቸው ልዩነታቸው እንጂ አሰራሩ ተመሳሳይ ነው ለምሳሌ እዚህ ጋር ያዩት ውስጥ ላይ ኢንዴክስ ሜታል አለ ዴን ሆነ ቦታ ላይ ስናስቀምጠው ይችን ኢንዴክስ እንትኗን አልፎ ይሄዳል ማለት ነው አልፎ ይሄዳል ምንም ዲስተርብ ሳያደርግ ነው የሚለው እዚህ ላይ አይታችኋል the alcohol column expands and run past the index without disturbing it thus the end of the index moves further from the bulb and gives the lowest temperature attained in the day ይለናል ማለት ስለዚህ ባጭሩ we have two type of thermometer those are the minimum thermometer which is made up of alcohol and the maximum thermometer which is made up of mercury ብለን በሁለት መልኩ ልንከፍለው እንችላለን ማለት ነው here maximum and minimum thermometer are kept in a box like shelter which is known as Stevenson screen ይባላል Stevenson screen ማለት ይሄ ነው ምናልባት ከዚህ ቀደም ትምህርት ቤታችሁ ላይ ምናምን ተቀምጦ አይታችሁት ሊሆን ይችላል አንዳንድ ጥናቶችን ሊሰሩ ሰዎች ትምህርት ቤት አካባቢ የሆነ ተቋም ላይ እንደዛ አይነት ነገር አስቀምጠው ልታውት ይችላልላችሁ ይሄ እንግዲህ ስቴቨንሰን ስክሪን ይባላል ሚኒመም እና ማክሲመም ቴርሞሜትር የሚቀመጥበት ነው ኦኬ The temperature of the air changes from time to time typically we measure the daily and annual variation The change between the highest and the lowest temperature during the 24 hour of a day is known as daily march of temperature or diurnal range ይባላል በቀን ላይ እንግዲህ አቬሬጅ አለ ጧት ላይ የነበረው ቴምፕሬቸር ከቀኑ ይለያል ከማታ ይለያል ስለዚህ አቬሬጁ daily march of temperature እንለዋለን The change in temperature from month to month within a year is known as annual march of temperature ይባላል To describe the temperature variation, we have to use a record for a long period of time. We use words like average and range to indicate the variation. Okay? Variationን ለማወቅ እንግዲህ average and range የሚሉ ነገሮችን ልንጠቀም እንችላለን። ባጭሩ በአንድ ቀን ውስጥ ከሆነ daily march እንላለን። አመታዊ ከሆነ ደግሞ annual march of temperature ብለን መግለጽ እንችላለን ማለት ነው።
Daily average or mean temperature is obtained by adding the maximum and minimum temperature of the day and divide the sum by 2. እንግዲህ አሁን በአንድ ቀን ውስጥ ሚኒመም እና ማክሲመም ቴምፕሬቸር ሪካርድ ይደረጋል። አቬሬጁን ለማወቅ ወይም ሚኑን ለማወቅ ማክሲመም እና ሚኒመሙን ደምረን ለሁለት ማካፈል ነው። ለምሳሌ ዘ ማክሲመም ዴይሊ ቴምፕሬቸር 25 ቢሆን እና ሚኒመሙ ደግሞ 5 ቢሆን ስለዚህ 25 ሲደመር 5 ሲካፈል ለሁለት አቬሬጁ 15 ነው እንላለን ማለት ነው። ስለዚህ ዴይሊ ወይም ሚን ቴምፕሬቸር ዴይሊ አቬሬጅ ወይም ሚን ቴምፕሬቸሩ 15 ዲግሪ ሴንቲግሬድ ነው እንላለን ማለት ነው። Monthly average mean temperature is calculated by adding all the daily average and divide the sum by the sum of the day of the month. እንግዲህ መንዝሊውን ስንፈልግ ደግሞ 30ዎቹን ሁላ እንደምርና ለ30 እናካፍላለን ማለት ነው። አኑዋሉን ስንፈልግ እንግዲህ 12 ወሮች አሉን። በ12 ወር ውስጥ ያገኘናቸውን በእያንዳንዱ ወር ያሉትን አቬሬጆችን ወስደን ለ12 ማካፈል መቻል ማለት ነው። ደምረን ስናበቃ ለ12 እናካፍላለን። Daily or diurnal range is the difference between the maximum and minimum temperature in the day. አሁን እስካሁን እዚህ ላይ ስንፈልግ የነበረ ሚን ወይም አቬሬጅ ነው። ሬንጁን ስንፈልግ ደግሞ ማክሲመም ሲቀነስ ሚኒመም አድርገን እንሰራለን ማለት ነው። ለምሳሌ እዚህ ጋር አለ 25 እና 5 ማክሲመሙ 25 ነው፣ ሚኒመሙ 5 ቢሆን ዴይሊ ሬንጁ ማክሲመም ሲቀነስ ሚኒመም 25 ሲቀነስ 5 20 ነው ማለት ነው። 20 ነው። Annual range is the difference between the temperature of the hottest and the coldest month in the year. ለምሳሌ hottest መንዙ 40 ዲግሪ ሴንቲግሬድ ቢሆንና coldest መንዙ ደግሞ ኔጌቲቭ 10 ቢሆን ልዩነቱ ሬንጁ ምን ያክል ነው? 40 ሲቀነስ 10 50 ዲግሪ ሴንቲግሬድ ይሆናል ማለት ነው። ስለዚህ እንደዛ አድርጌ ሬንጅንም አቬሬጅንም መፈለግ እችላለሁ። እዚህ ጋር ቴብል ተሰጥቶኛል። እንግዲህ ይህን ቴብል በመጠቀም የተጠየቁትን ነገር መፈለግ እችላለሁ። አኑዋል ሬንጅ ልፈልግ እችላለሁ፣ አቬሬጁን ልፈልግ እችላለሁ። እንደተጠየቁበት መንገድ መስራት ካልኩሌት ማድረግ እችላለሁ ማለት ነው ጋይስ። ዜን ቴምፕሬቸርን በዚህ ጨረስኩ። አሁን ላይ ምን እንገባለን? ሬንፋል። Rainfall is a liquid precipitation. Any moisture that falls from the cloud toward their surface is called precipitation. እንግዲህ liquid precipitation ማለት የሆነ ጥበት ነገር ወይም ውሃ ነገር እንደማለት ነው። ብዙ ጊዜ ካፊያም ልንለው እንችላለን። ያ ማለት ከሆነ ክላውድ ወይም ከሆነ ዳመና ወደ መሬት የሚወርድ ነገር በሙሉ precipitation ይባላል። ስለዚህ እሱ precipitation ወይም እሱ liquid precipitation rainfall እንለዋለን። Precipitation may occur in the form of rain, snow, hail, ስሊዝ ኦር ድሪዝል። እንግዲህ እነዚህ የፕሬሲፒቴሽን አይነቶች ናቸው። በሬን ወይም በዝናብ ፎርም፣ በስኖ ወይም በረዶ፣ በጣም ብዙ አይነት ነገሮች አሉ እዚህ ጋር ማለት ነው። Precipitation is a part of the water cycle or hydrological cycle. The water cycle begins as water is changed from liquid to vapor by evaporation and transpiration of water vapor. እዚህ ጋር እንግዲህ evaporation ስንል ከውሃማ አካላት ላይ ወደ ላይ ይተናል፣ ትነት ማለት ነው። transpiration ስንል ደግሞ ከፕላንቶች ቅጠል ላይ የሚተነውን ነገር ነው ማለት ነው። Once water vapor is formed, it expands and cools. Okay, ወደ ላይ ይሄድና ኩል ያደርጋል። Then condensation occurs. Formed cloud and the water fall as snow, sleet and rainfall. The whole process is powered by the solar energy and is repeated continuously. This whole process is called hydrological cycle. እንግዲህ ምንድነው አሁን በፀሐይ ምክንያት ነው ሁላ ፕሮሰስ የሚካሄደው ሲለን መጀመሪያ ፀሐይ ዋተር በዲዎችን ታሞቃለች። በሚሞቅበት ጊዜ ኢቫፖሬት ያደርጋል ወይም ትነት ይከሰታል ማለት ነው። then low density ስላለው ወደ ላይ ይወጣና ወደ ከፍታ ሲወጣ ኩል እያደረገ እየቀዘቀዘ ይመጣና ኮንደንሴሽን ይካሄዳል። ከዛ በኋላ ክላውድ ይፈጠርና እዛ ክላውድ ላይ ከፍተኛ የሆነ ቅዝቃዜ ሲፈጠር ደንሲቲውን ክሪዝ እያደረገ ይመጣል ወይም ፍቅታው እየጨመረ ይመጣና ቆይቶ በፕሬሲፒቴሽን ፎርም ወደ መሬት ይመለሳል። ፕሬሲፒቴሽን ስንል እንግዲህ አይዘር ስኖው ሊሆን ይችላል ኦር ሬንፋል ሊሆን ይችላል ኦር ድሪዝ ስሊት ሊሆን ይችላል። እነሱን ነገሮች ይዞ ወደ መሬት ይመለሳል ይለናል ማለት ነው።
Here, evaporation is the process by which liquid water is converted into gas. Okay? Liquid water ወደ ጋዝ የሚቀየርበት process ነው evaporation. Transpiration is a transfer and change of water from plants to water vapor in the air. Transpiration እንግዲህ ደግሞ ከፕላንቶች ላይ evaporate የሚያደርግበት way ነው ማለት ነው። Evapotranspiration is a combination loss of water through the process of evaporation and transpiration. Simply a combination of evaporation and transpiration ማለት ነው evapotranspiration ስንል። እንግዲህ evaporationን ላይ አይተናል፣ transpirationም እዚህ ጋር አይተናል። Next, condensation is a process by which vapor becomes liquid. Vapor ወደ liquid የሚቀየርበት process condensation እንለዋለን። And here sublimation is a process in which ice change into water vapor without the first becoming liquid and vice versa. Sublimation የሚባለው process ደግሞ water vapor አይስ ወደ ዋተር ቫፐር የሚቀየርበት ነው። አይስ እንግዲህ ሶሊድ ነው። ሶሊዱ ወደ ቫፐር መጀመሪያ ወደ ሊኩዊድ ሳይቀየር ቀጥታ ከሶሊድ ወደ ጋዝ የሚቀየርበት ዋይ ሰብሊሜሽን እንለዋለን ማለት ነው። እንግዲህ ዋተር ኤግዚስት ኢን 3 ፎርምስ ይለናል። በሶስት ፎርም ልናገኘው እንችላለን ዋተርን። የመጀመሪያው በዋተር ወይም ሊኩዊድ ነው። ዴን አይስ ወይም ሶሊድ ነው። ዋተር ቫፐር ወይም ጋዝ ፎርም በዛ ፎርም በሶስቱ ፎርሞች እንግዲህ እናገኘዋለን ማለት ነው ውሃን። ሌሎችን ነገሮች ግን በሶስቱ ፎርም ለማግኘት ከፍተኛ የሆነ ኢነርጂ መጠቀም አለብን። ለምሳሌ አይረንን ብትወስዱ አይረንን በሶሊድ ነው ብዙ ጊዜ የምናውቀው። ወደ ጋዝነትና ወደ ሊኩዊድ ለመቀየር ግን ከፍተኛ የሆነ የሙቀት ኃይል መጠቀም ይጠበቅብናል ማለት ነው። ነገር ግን ዋተርን ናቹራሊ እዚያው ኦን ዘ እርዝ ሰርፌስ ላይ ሆኖ እናገኘዋለን። ለምሳሌ ቤት የምንጠጣው ውሃ ኢትስ ሊኩዊድ፣ ውሃ ስናፈላ የሚተነው ነገር ኢትስ ጋዝ ኤንድ ዝናብ ለምሳሌ በበረዶ መልኩ ሲጥል that is a solid። ስለዚህ የትኛውም ኢንቫይሮንመንት በቀላሉ ሶስቱን ስቴቶች ማግኘት እንችላለን ማለት ነው በውሃ ጊዜ። So water is a unique substance because it can exist in 3 states as liquid, gas in the atmosphere። ስለዚህ ዩኒክ የሚያደርገው በሶስቱም ስቴቶች መገኘት ስለሚችል ነው ማለት ነው። Now let us look at type of rainfall. Rainfall or simply rain is given in 3 different names according to different way in which the moisture is forced to rise. So simply we have 3 types of rainfall. The first one is the convectional rainfall, the orographic or relief rainfall and cyclonic rainfall. ስለዚህ 3 አይነት ሬንፋሎች አሉን ማለት ነው እዚህ ጋር። So የመጀመሪያው እንግዲህ convectional rainfall ነው። When the ground surface is heated by the sun, the air above it is warmed up. At a high altitude, the water vapor clouds condense to form a cloud and fall as rain. This type of rainfall is common in a humid area where the temperature is high throughout the year. እንግዲህ most of the time እኛ የምናውቀው የዝናብ አይነት convectional type of rainfall ነው። ያ ማለት እንግዲህ መሬትን ፀሐይ በከፍተኛ ሁኔታ ታሞቃለች። ከዛ በኋላ ትነት ይካሄዳል። ትነት ይካሄድና ያ የተነነው ነገር ወይም ዋተር ቫፐሩ ወደ ላይ በከፍተኛ ሁኔታ ይወጣል። ከወጣ በኋላ ይቀዘቅዛል። ከቀዘቀዘ በኋላ ኮንደንስ ሆኖ ክላውድ ፎርም ይደረጋል። ዴን ፋይናሊ ዝናብ ሆኖ ተመልሶ ወደ መሬት ይመጣል ይለናል። So such kind of rainfall is known as convectional rainfall እንለዋለን። ሁለተኛ ደግሞ orographic rainfall or relief ይባላል ብላስሙ occurs when a moist air is forced to rise over a mountain. As it rises, it cools, then condenses and falls as a rain. Almost all the orographic rainfall falls on the windward side of the mountain. Look, እዚህ ደግሞ orographic የምንለው የተራራማ አካባቢዎች ላይ ነው ብዙ ጊዜ የሚዘንበው። ንፋስ አለ። ንፋሱ የዝናቡን አቅጣጫ ይቀይረዋል። እንደምታዩት እዚህ ላይ ስላንት አድርጎ ነው ወይም በሆነ ስሎፕ ነው የሚዘንበው እዚህ ስዕል ላይ እንደምታዩት ማለት ነው። ኦኬ መጀመሪያ እንግዲህ እዚህ ላይ ኦሽን አለ። ዴን ከዚህ ምን ብሎ ወጣ? ራይዝ አደረገ ወደ ላይ። ራይዝ ካደረገ በኋላ ምን ይሆናል? ኩል ይሆናል። ኩል ሆኖ ኮንደንስ ሆኖ ክላውድን ፎርም ያደርጋል። ከዛ በኋላ ክላውድ ፎርም ካደረገ በኋላ ዝናብ ሆኖ ወይም ሬንፋል ሆኖ መዝነብ ይጀምራል። ነገር ግን የሚዘንበው ስትሬት ዳውንዋርድ አይደለም ወይም ወደ ታች ቀጥ ብሎ ሳይሆን በንፋስ ወደ ተራራው
እንዲዘንብ ያደርገዋል ማለት ነው። such kind of a rainfall is called relief or orographic rainfall ይባላል ማለት ነው። መጨረሻ ላይ የምናገኘው ደግሞ cyclonic or frontal rainfall ነው። when two air masses, the warm and the coldest meet, they do not mix freely with each other. They remain separated with a boundary surface between them. እንግዲህ ሁለት አየሮች ሲገናኙ ያ ማለት ቀዝቃዛ አየርና ሞቃት አየር በቀላሉ ሊቀላቀሉ አይችሉም ይለናል። ስለዚህ ሰፓሬት እንደሆኑ ይቀጥላሉ። The warmer and less denser air is forced to rise over the colder and heavier air. ስለዚህ ሞቃት አየር እንግዲህ እፍክታው ቀላል ስለሆነ ከላይ ይሆናል፣ ቀዝቃዛው ከስር ይሆናል። As the warmer rises, it cools and condenses. Then the cloud form and then fall. The place where the warm air and cold air meet is called front ይባላል። ሁለቱም የሚገናኙበት hot air እና cold air የሚገናኙበት ባውንደሪው front ይባላል። The frontal rainfall is a very common in the middle and high altitude. ስለዚህ 60 ዲግሪ ኖርዝ ኤንድ ሳውዝ ኦፍ ዘ ኢኩዌተር አካባቢ ላይ ነው እንደዛ አይነት ዝናብ ብዙ ጊዜ የሚፈጠረው ማለት ነው። ኦኬ ስለዚህ ቀዝቃዛው አየርና ሞቃት አየር ይገናኛሉ። ሞቃቱ ከላይ ይሆናል፣ ከዛ ኮንደንስ ያደርግና ይጥላል ማለት ነው። ስለዚህ ምን እንለዋለን? ፍሮንታል ወይም ሳይክሎኒክ ታይፕ ኦፍ ሬንፋል እንለዋለን። ስለዚህ ሶስት አይነት ሬንፋሎች እነዚህን ይመስላሉ ማለት ነው። ቀጣይ ላይ ሜዠሪንግ ኤንድ ሪካርዲንግ ሬንፋል፣ ዝናብ እንዴት አድርገን ሪካርድ እናደርጋለን፣ ታርጌት ሜዠር እናደርጋለን። ሜዠር የምናደርግበት ኢንስትሩመንት ሬንጌጅ ይባላል። ሬንጌጅ ሞስት ኦፍ ዘ ታይም እንግዲህ ዝናብን በሚሊሜትር ነው በሬንጌጅ አማካኝነት ሜዠር የምናደርገው ማለት ነው። ይሄን ያህል ሚሊሜትር ምናምን ነው ምንል። ምናልባት ሬንጌጅ የምንለው ይሄ ነው፣ እዚህ ጋር ይታያቸዋል ሬንጌጅ። ስለዚህ እዚህ ጋር እንደምታዩት ሬንፋል ኢን ሚሊሜትር ይላል። በሚሊሜትር ነው ሜዠር የሚደረገው። ያ ማለት ሬንጌጁ በሚሊሜትር ነው የሚያነበው ማለት ነው። ስለዚህ ሬንን በዚህ way እንጨርሳለን። ኔክስት የምናየው ደግሞ ኤር ፕሬሸር ነው። እንግዲህ እስካሁን ድረስ የምንዘረዝራቸው የክላይሜት እና ዋይዘር ኤሌመንቶች ናቸው። ስለዚህ ኤር ፕሬሸር ወይም የአየር ግፊት ላይ ደርሰናል። The air around us has a weight. This weight exerts a pressure on the surface of the earth. We call this atmospheric pressure እንለዋለን። እንግዲህ በአካባቢያችን ያለው አየር ክብደት አለው። ይህ ክብደት ደግሞ የሆነ ግፊት ኤግዘርት ያደርጋል ማለት ነው መሬት ላይ። ስለዚህ ይህ ግፊት ምን ይባላል? አትሞስፌሪክ ፕሬሸር እንለዋለን። Atmospheric pressure is not the same all over the earth and is not the same even in one place all the time. Atmospheric pressure እንግዲህ ከቦታ ቦታ ሊለያይ ይችላል፣ ከታይም ታይም ሊለያይ ይችላል ማለት ነው። Pressure is measured by the mercury barometer. Normal pressure at sea level is about 760 mm. ኦኬ ስለዚህ 700 ሚሊሜትር ሜርኩሪ ነው ሜዠር የሚያደርገው ማለት ነው። ወይም 1013 ሚሊ ባር ማለት እንችላለን ማለት ነው። ስለዚህ ይሄ ኖርማል ፕሬሸር ወይም አቨሬጅ ፕሬሸር ኦን ዘ ሰርፌስ ላይ ያለው ነው አሲ ሌብል ወይም ባህር ጠለል ላይ ማለት ነው። ስለዚህ የምታዩት ሜርኩሪ ባሮሜትር ይባላል። ፕሬሸርን ሜዠር ለማድረግ ነው የሚያገለግለው ማለት ነው። ሰው 760 ሚሊሜትር ሜርኩሪ ያክል ነው የሚለካው ማለት ነው። ስለዚህ 760 ሚሊሜትር ማለት እንደምታዩት እዚህ ላይ ቲዩብ አለ። ይህ ቲዩብ ወደ ላይ የሚያነበው 760 ያክል ሚሊሜትር ሜርኩሪ ያክል ሜዠር ያደርጋል ማለት ነው። The distribution of pressure over the Earth's surface depends on 1. The altitude of the place above the sea level and 2. Most importantly the temperature. ስለዚህ በዋናነት የፕሬሸር ዲስትሪቢዩሽኑ ዲፔንድ የሚሆነው በአልቲቲዩድ እና በቴምፕሬቸር ነው። Pressure decrease with an increase in altitude. This explains why air pressure is highest at sea level and decrease with increased altitude. ኦኬ ያ ማለት ነው pressure is highest at sea level and decrease with increased altitude. altitude increase ባረገ ቁጥር pressure ምን ይሆናል? decrease ያደርጋል። ኦፖዚት ናቸው ማለት ነው altitude እና pressure. High temperature makes air expand so that it has a low density and pressure. Low temperature makes the air to contract, resulting in higher density and create an area of high pressure.
here the distribution of air pressure over a globe is known as horizontal distribution of pressure እንለዋለን። horizontal distribution of pressure. Pressure distribution can be shown on a map. Line connecting all places that have the same pressure is known as isobar. ተመሳሳይ ፕሬሸር ያላቸው ቦታዎች የሚያገናኝ ላይን ነው እንግዲህ አይዞባር ምንለው አይዞባር። ስለዚህ እዚህ ጋር ፎከስ የሚል ነገር አለ ግሎባል ፕሬሸር ቤልት የሚል ነገር እዚህ ላይ የተወሰነ ኖት ነገር ተቀምጧል ማየት ትችላላችሁ ማለት ነው። The pressure distribution over the surface is not continuous belt except in the higher altitude of the southern hemisphere. They form a belt due to the small land area which do not affect the free flow of the atmosphere. እያለስ ለአጠቃላይ እርዝ ሰርፌስ ላይ ስላለው ፕሬሸር ያወራልናል ማለት ነው። እዚህ ጋር ብዙ ጊዜ አናጠፋም ቢኮዝ ብዙ ታይም እየፈጀን ስለሆነ እያንዳንዱን ዲቴል ስናየው ማለት ነው። ሶ ፕሬሸር እንግዲህ እርዝ ላይ ያለው ኤር ክብደት አለው። ያ ክብደት ደግሞ ግፊት አለው። ይህን ግፊት ነው አትሞስፌሪክ ፕሬሸር የምንለው። ሜጀር የሚደረገው በሜርኩሪ ባሮ ሜትር ነው። ኢትስ አራውንድ 760 ሚሊሜትር ሜርኩሪ ያክል ሜጀር ያደርጋል እንላለን ማለት ነው። ተመሳሳይ ፕሬሸር ያላቸው ቦታዎችን የሚያገናኝ ላይን አይዞባር እንለዋለን ብለናል። ስለዚህ እነዚህን ኮንሰፕቶች ከያዝን በቂ ነው ማለት ነው። ሰው ስለ ፕሬሸር ይህን ይመስላል። ኔክስት ኤሌመንት ደግሞ ዊንድ ነው። A wind is a horizontal, wind is air in the horizontal motion. Winds have a speed and direction. Wind forces or speeds and wind direction are affected by pressure gradient, friction force, and Coriolis force. ስለዚህ wind ማለት የአየር አግድማዊ እንቅስቃሴ ወይም horizontal motion ነው። ስለዚህ wind ምን አለው? ስፒድ አለው፣ ዳይሬክሽን አለው፣ ፍጥነትና አቅጣጫ አለው ማለት ነው። ሶ ፍጥነትና አቅጣጫው ዲፔንድ የሚሆነው ወይም አፌክት የሚደረገው በፕሬሸር ግራዲየንት፣ በፍሪክሽናል ፎርስ እንዲሁም በኮሮሊስ ፎርስ አማካኝነት ነው ይለናል ማለት ነው። On a weather map, pressure is indicated by drawing isolines of pressure is called isobar. ከላይ ያለው ነገር ነው። The difference in distance between isobar is called pressure gradient እንለዋለን። pressure gradient ማለት እንግዲህ በአይዞባሮች መካከል ያለው ዲፈረንስ ነው። If the isobars are closely spaced, we can expect the pressure gradient force to be great and the wind speed is to be high. ስለዚህ ግራዲየንቱ ከፍተኛ ከሆነ ሃይ ስፒድ አለው እንዳለው ዊንዱ ማለት ነው። In area where the isobars are spaced widely apart, the pressure gradient is low and high wind normally exists. High speed wind develop in the area where isobars are closer. ስለዚህ አይዞባሮች ክሎዘር ከሆነ high speed wind አለ እንላለን። ነገር ግን more close ካልሆኑ ወይም separate ካደረጉ ወይም sparse ከሆኑ ምን እንላለን ማለት ነው? low speed wind አለ እንላለን ማለት ነው። እዚህ ጋር ተመልከቱ። ለምሳሌ ይሄን ላይን ይዩት። እነዚህ ላይኖች አሁን እነዚህ ሰርኩላር የሆኑ ላይኖች የተጠጋጉ ናቸው። ስለዚህ ፋስት ወይም ሃይ ስፒድ ያለው ዊንድ አለ ማለት ነው። በዚህ በኩል ደግሞ እንደምታዩት የተራራቁ ናቸው ማለት ነው። እዚህ ላይ ላይኖች ወይም አይዞባር የሚባሉ ላይኖች። ስለዚህ ስሎ ስፒድ አለው ማለት ነው ዊንዱ ማለት ነው በቀላሉ። ሶ እንደዚህ እያለ ይቀጥላል። እንግዲህ ስለ ዊንድ ይህን ይመስላል። እዚህ ጋር ዳይሬክሽን ኦፍ ዊንድ ዲው ቱ ዘ እርዝ ሮቴሽን ይለናል። እንግዲህ በመሬት ሽክርክሪት አማካኝነት የዊንድ ዳይሬክሽን ይቀያየራል። ስለዚህ እሱ ምን ይመስላል የሚል ነገር አለ እዚህ ጋር። ሶ እንግዲህ እዚህ ላይ መሬት በምትሽከረከርበት ጊዜ የዊንድ ዳይሬክሽን ይቀያየራል የሚል ነገር አለ። እሱን ኢንዲቴል ብዙ አንገባበትም ቢኮዝ እንደነገርኳችሁ ብዙ ታይም የሚፈጁ ነገሮች that much important አልሆኑ ነገሮች ላይ ትኩረታችንን አናጠፋም ማለት ነው። next types of wind. There are 3 types of wind አለን። የመጀመሪያው planetary, then monsoon and local wind የሚባሉ ነገሮች አሉ። planetary, monsoon እና local wind ብለን በሶስት እንከፍላቸዋለን። planetary winds and their relationship with pressure belt. Planetary winds blow over a large area of the surface. They are closely associated with the world pressure belt. እንግዲህ ፕላኔታሪ የምንለው ዓለም አቀፋዊ የሆነ ንፋስ ማለት ነው። ዓለም አቀፋዊ የሆነ ንፋስ winds blow from area of high pressure to area of low pressure. ንፋስ የሚነፍሰው እንግዲህ ከፍተኛ ግፊት ካለው ወደ ዝቅተኛ ግፊት ነው። ከዝቅተኛ ወደ ከፍተኛ ሊነፍስ አይችልም።
The most common planetary winds are the trade wind, westerline and polar easterline የሚባሉ የዊንድ አይነቶች አሉ። እነዚህ ከፕላኔታሪ ዊንድ እንመድባቸዋለን። They have a wide influence over the Earth's surface. ሌላኛው ሞንሱን የምንለው ደግሞ ተመልከቱ። ሞንሱን ዊንድ ምን ይለናል? They are seasonal winds whose movement are controlled by pressure that differ during different season. ሲዝናል ነው፣ ወቅታዊ። ለምሳሌ በበጋ አካባቢ የሚነፍስ ንፋስ አለ፣ ክረምት ላይ የሚነፍስ ንፋስ አለ፣ ሌሎችም ወቅቶች አሉ። የተለያየ ነው። ስለዚህ ከሲዝን የሚለያይ ከሆነ that kind of wind is called monsoon wind. Monsoon winds are very common in the South and Southeast Asia. Seasonal change is a direction of these winds are caused by the unequal heat of land and water surface. ስለዚህ ይህ ነገር የሚፈጠረው ለምንድን ነው ካል አንኢኳል የሆነ ሙቀት መኖሩ ነው። በመሬትና በውሃማ አካላቶች ላይ አንኢኳል የሆነ ሂት መኖሩ ነው ማለት ነው ሞንሱን ዊንድ እንዲፈጠር የሚያደርገው። The direction of the monsoon wind changes between summer and winter. በበጋና በክረምትም ይለያያል እንግዲህ ዳይሬክሽኑ። ለምሳሌ በበጋ ከሰሜን ወደ ደቡብ የሚነፍስ ከሆነ በክረምት ተቃራኒ ሊሆን ይችላል ማለት ነው። ኦኬ እዚህ ላይ ይህን ስል እንደምታዩት እንግዲህ ዊንተር ሞንሱን ለምሳሌ እዚህ ላይ መሬት ላይ ሃይ የሆነ ፕሬሸር አለ፣ ወደ ውሃማ አካላቶች ደግሞ ሎ ፕሬሸር ስላለ ከመሬት ወደ ምን ይነፍሳል ማለት ነው፣ ወደ ውሃማ አካላት። በሳመር ሲዝን ደግሞ ከውሃማ አካላት ወደ የብስ ይነፍሳል ማለት ነው። ኦኬ ስለዚህ በዚህ way ትረዳላችሁ። ሎካል የምንለው ደግሞ ሎካል ዊንድ የምንለው they affect only limited area and bellow for a short period of time. አካባቢ የሆነ ንፋስ ነው፣ በጣም ሾርት ፔሪድ ኦፍ ታይም ላይ ነው ይሄ ንፋስ የሚነፍሰው። They affect the climate condition of small scale. Local winds are caused by the nature of the physical feature of the area. The main local winds are the land and sea breeze, the mountain and valley breeze. እንግዲህ በመሬትና በውሃ መካከል የሚደረግ ንፋስ አለ፣ እንዲሁም በተራራማ ቦታዎችና በሸለቋማ ቦታዎች መካከል የሚደረግ ንፋስ አለ፣ የሚነፍስ ንፋስ አለ። ቀን ንፋስ ከባህር ወደ ውሃ ወይስ ከውሃ ወደ ባህር ይነፍሳል የሚለውን እናያለን። አሁንም ቀን ከማውንቴን ወደ ቫሊ ይነፍሳል ወይስ ከቫሊ ወደ ማውንቴን ይነፍሳል የሚለውን ነገር እናያለን። Land and sea breeze. These winds are common along the coastal area. These winds change their direction daily and affect a very small area. During that time, temperature on the land is highest than the sea or the water. እንግዲህ ቀን ሲሆን መሬት የበለጠ ይሞቃል ከውሃ ይልቅ ማለት ነው። Low pressure is formed on the land while it is relatively high on the sea. ስለዚህ ውሃማ ቦታ ላይ ከፍተኛ የሆነ ግፊት ካለ ከውሃ ወደ የብስ ወይም ከውሃማ አካላት ወደ የብስ ይነፍሳል ማለት ነው። Winds blow from the sea toward the land. This is known as sea breeze ይባላል። At the night time ደግሞ ናይት ታይም ላይ መሬት ኩል ያደርጋል ወይም ይቀዘቅዛል፣ ውሃማ ቦታ ደግሞ ይሞቃል። ስለዚህ ከመሬት ወደ ምን ይነፍሳል ማለት ነው? ወደ ውሃ። ይህ ምን ይባላል? ላንድ ብሪዝ እንለዋለን ማለት ነው። ላንድ ብሪዝ። ስለዚህ በዛው ላይ እናየዋለን። እዚህ ላይ እንደምታዩት ዴይ ነው፣ ቀን እንግዲህ መሬት ዋርም ያደርጋል፣ ውሃ ደግሞ ኩል ነው። ስለዚህ እዚህ ላይ ሃይ ፕሬሸር አለ፣ ከውሃ ወደ የብስ ይነፍሳል ማለት ነው። በተቃራኒው ሌሊት ላይ እንደምታዩት ጨረቃ ይታያችኋል፣ ሌሊት ነው ማለት ነው። መሬት ኩል ስለሆነ ሃይ ፕሬሸር አለው፣ ውሃ ደግሞ ዋርም ስለሆነ ሎ ፕሬሸር አለው። ስለዚህ ከመሬት ወደ ውሃ ንፋስ ይነፍሳል ማለት ነው። ሁለተኛው ማውንቴን ኤንድ ቫሊ ብሪዝ። Mountain and valley breeze arises from the contrast in temperature between the valley floor and the mountain slope. During the day, the air at the bottom of the valley becomes warm. ቀን እንግዲህ ቫሊ ወይም ሸለቆ አካባቢ ያለ አየር ሞቃት ነው። As a result, it expands and rises along the mountain slope. ስለዚህ ከሸለቆው ወደ ተራራው ይወጣል ማለት ነው። This is known as valley breeze እንለዋለን። አሁን እዚህ ጋር ለምሳሌ ይሄ ቫሊ ነው፣ እዚህ ላይ ማውንቴን አለ። ቀን ይሄ ስለሚሞቅ ምን ይሆናል? ሞቃት አየር ወደ ላይ ይወጣል ማለት ነው፣ ወደ ተራራማው ቦታ ይወጣል። ከቀዘቀዘ በኋላ እዚህ ላይ ዳመና ፎርም አድርጎ ወደ ታች እንደገና ይወርዳል ማለት ነው። ቀን ሌሊት ላይ ደግሞ ተመልከቱት፣ በተቃራኒው ነው።
ለሊት ላይ እዚህ አካባቢ ተራራ ጫፍ ላይ ያለው ምን ይሆናል? ኮልድ ነው። እዚህ ላይ እንደምታዩት ከስሉ እንደምንረዳው ዴን ፕሮሰሱ ተቃራኒ ነው የሚሆነው። የዚህ ተቃራኒ ነው የሚሆነው ማለት ነው እዚህ ጋር። So at night the wind over the slope of the mountain becomes cool. ማውንቴን ጫፍ ላይ ያለው ኩል ይሆናል። Then this cooler and heavier mountain at air slides down slope toward the valley. This is called mountain breeze. አሁን እዚህ ላይ ምንድነው ያልነው? ቫሊ ብሪዝ እታች ማውንቴን ብሪዝ። እዚህ ላይ እንግዲህ ለሊት ተራራማ አካባቢው ላይ ያለው አየር ቀዝቃዛ ስለሆነ ከባድ ይሆናል፣ ወደ ታች ይወርዳል ማለት ነው ሃይ ዴንሲቲ ስላለ። ስለዚህ በዛው እንረዳለን ማለት ነው። ኦኬ ጋይስ ቀጥለን የምናገኘው ደግሞ ክላውድ ነው። ክላውድ ወይም ዳመና የሚለው ማለት ነው። A cloud is a dense concentration of a very fine invisible water droplet, silts or ice crystal. እንግዲህ ዳመና የምንለው ኢንቪዚብል የሆነ ዋተር ድሮፕሌት ወይም የውሃ ነጠብጣብ የምንላቸው ይሄ ድሮፕሌት ስንል ውሃማ ነገር ናቸው። ድሮፕሌት ማለት የሆነ እንጥብጣቢ ነገር ማለት ነው። ስለዚህ የነሱ ስብስብ ነው ይለናል። Clouds are formed by the condensation of water vapor below the dew point in the atmosphere. There are a variety of clouds based on their height, appearance and shape. እንግዲህ በአፒራንሳቸው በሻፓቸው እንዲሁም በሃይታቸው መሰረት አድርገን የተለያዩ የክላውድ አይነቶች ወይም የዳመና አይነቶች እንላለን። ለምሳሌ ከዚህ ቀደም በአማርኛ ምናምን ታውቁት ተሆነ ለምሳሌ ምጥቄ ዳመና፣ ስቅልቁልቁል ዳመና ምናምን የሚባል ነገር ተምረናል በአማርኛ ስንማርኛ ማለት ነው። እዚህ ጋር ደግሞ በእንግሊዘኛው ግሩፕ አለ። ከዛ ክላውድ ታይፕ ዲስክሪፕሽን አለ እዚህ ላይ ቴብል ማየት ትችላላችሁ ማለት ነው። ሃይ ክላውድ የምንለው ለምሳሌ ከ6000 ሜትር ከፍታ በላይ ያለ ነው። ለምሳሌ ክሮስትራተስ፣ ክሩስ፣ ክሮኮለመስ፣ ኦኬ ክሮኮምለስ በጣም ብዙ ናቸው። ለአነባበብ ራሱ የሚከብዱ ብዙ ቃላቶች ናቸው እዚህ ላይ ያሉ። ለምሳሌ ሚድል ክላውድ ከ2000 እስከ 6000 ሜትር፣ አልቶ ክለመስ የሚባል አለ፣ አልቶ ስትራተስ የሚባሉ ከዛ ዲስክሪፕሽናቸው በጎን ተጠቅሷል። እዚህ ላይ ደግሞ ሎ ክላውድ የምንላቸው ከ2000 ሜትር በታች፣ ቨርቲካል ክላውድ የምንላቸው ደግሞ ከ500 ሜትር ምን ያለ በታች የሆነ እንዲሁም ከ18000 ሜትር በላይ ከሆነ ቨርቲካል ክላውድ እንላቸዋለን። ለምሳሌ ኮለምስ ኮምለስ የሚባልና ኮምለነምበስ ማለት ነው የሚባሉ የተለያዩ የዳመና አይነቶች አሉ ማለት ነው። እዚህ ላይ በስዕል ተመልከቷቸው። 6000 ሜትር ለምሳሌ ኮሙሎ ነምበስ የሚባለው እንደዚህ አይነት ዳመና ነው። አልቶ ስትራተስ የሚባለው ደግሞ ልክ እዚህ አካባቢ ያለ ነው። ኦልሞስት ወደ 4000 ሜትር አካባቢ ከፍታ ያለ። ከዛ እዚህ ላይ ኮምለስ የሚባል አለ። እታች ደግሞ ስትራቶ ኮምለስ፣ ስትራተስ እንደምታው እዚህ ላይ ከፍተኛ የሆነ ዝናብ እየጣለ ነው 2000 ሜትር ከፍታ ላይ ማለት ነው። ኦልሞስት 2 ኪሎ ሜትር አካባቢ ማለት ነው። ስለዚህ ዲያግራም ኦፍ ክላውድ ታይፕ ይለናል። ስለዚህ እነዚህን ክላውድ ታይፖች መያዝ ይኖርባቸዋል ማለት ነው። ሌላ ኮንትሮል ኦፍ ዌዘር ኤንድ ክላይሜት፣ ዌዘር እና ክላይሜትን እንዴት አድርገን ኮንትሮል ማድረግ እንችላለን? the energy that the earth receives from the sun is not distributed evenly. እንግዲህ ከፀሐይ የምናገኘው ጉልበት ኢቨንሊ አይደለም ዲስትሪቢዩት የሆነው። ሆነ ቦታ ላይ ከፍተኛ የሆነ ፀሐይ አለ፣ ሆነ ቦታ ላይ ደግሞ ዝቅተኛ የሆነ ፀሐይ አለ። ስለዚህ ዩኒፎርም አይደለም ማለት ነው የሶላር ኢነርጂ ዲስትሪቢዩሽኑ። many factors affect this distribution. ለምሳሌ what are the factors that affect the distribution of the sun? ካል ላቲቲዩድ አለን፣ አልቲቲዩድ አለን፣ ዲስታንስ ፍሮም the sea አለን፣ ክላውድ ከቨር፣ ኦሽን ከረንት፣ ፕላኔታሪ ዊንድ ኤንድ ፕሬሸር። እነዚህ ምንድናቸው? ፋክተርስ that affect the distribution of the sun or simply heat energy ማለት ነው ባጭሩ። እነዚህን አፌክት የሚያደርጉ ናቸው ማለት ነው። ስለዚህ ፋክተሮችን መያዝ ይኖርባቸዋል። ከዛ እያንዳንዱ ላቲቲዩድ እንዴት አፌክት ያደርጋል፣ እዚህ ጋር አልቲቲዩድ እንዴት አፌክት ሊያደርግ ይችላል፣ ዲስታንስ ፍሮም the sea እንዴት አድርጎ አፌክት ሊያደርግ ይችላል፣ ክላውድ ከቨር፣ ኦሽን ከረንት እንዴት አድርጎ አፌክት ሊያደርግ ይችላል፣ ዊንድ ባይ ኢትሰልፍ እንዴት አድርጎ አፌክት ሊያደርግ ይችላል የሚሉ ነገሮችን በሚቀጥለው ክላሳችን አብረን እነዚህን አይተን ከዚህኛው ርዕስ ጋራ አብረን የምንመማራቸው ይሆናል ማለት ነው። ምክንያቱም አሁን ኦልሞስት 1 ሰዓት ያክል ቆይተናል። ከአንድ ሰዓት በላይ መቆየት ስለማይኖርብን ማለት ነው። ሶ በቀጣይ ክላስ እንግዲህ የምንገናኘው ናቹራል ሪጅንስ ኦፍ ዘ እርዝ
ኦኬ ናቹራል ኦሪጂንስ ኦፍ ዘ አርዝ በሚል ቶፒክ ዙሪያ ነው የምንወያየው። እንግዲህ ያንን ስንመማር ላይ የቀሩንን ፋክተር ዛት አፌክት ዘ ዲስትሪቢዩሽን ኦፍ ሰንላይት ኤነርጂ የሚሉ ፋክተሮችንም አይተን ይህን ቶፒክ እንመማራለን ማለት ነው በቀጣይ ክላስ። እስካሁን ድረስ አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። ለቻናሉ አዲስ ከሆናችሁ አሁንም ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ። በሚቀጥለው ክላስ እስከምንገናኝ ድረስ መልካም ሁሉ ተመኘው። መልካም ጊዜ። ባይ ባይ።